በእኛ በኩል እስከ መጨረሻው ድረስ ለብቻችን እንሰዋለን ዛሬ ነገ ጧለ የማን ምባል በገዛጁ ሰርቶ የሚያቀባብል ከተተበት ባፉ በናውራው ቁጥር ሰሪው አማሪካ አዲሱ ቆንስል የታችን ደግሞ ያለ ጥርጥር ናረደሉ ድረስ እንረር እንብገን አያሻንም ከስካሽ እንነሳ ወገን የተባበረክን ጣላት ይደቁሳል አይዞን ጎበዝ ፈርሳ ጎበዝ ማውራዳቸው እንደሚበጅ ታመነበት ስለሆነ ይህንኑ በማመዛዘን ፕሬዝዳንት መንግስቱ ኃይለ ማርያም በዛሬው ዕለት ከስልጣን ወርደው ከኢትዮጵያ ውጪ ሄደዋል። በእኛ በኩል እስከ መጨረሻው ድረስ ለብቻችን እንሰዋለን ዛሬ ነገ አንድ ሰው እስከሚቀር ድረስ ዋጋት ነው እንጂ ህይወት ለማክፈል ይቀንሳል የሚል የለም። ግሩሩ ደሞ ይደወኛ ይደወይ ወይ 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 ወይ